ግብር ለሀገሬ የ2011 የ5 ኪሎ ሜትር ልዩ ሀገር አቀፍ የታክስ ገቢ ማነቃቂያና ማሳደጊያ ዘመቻ የገቢዎች ሚኒስቴር ከታላቁ ሩጫ በኢትዮጵያ ጋር በመተባበር የሩጫ ውድድር አዘጋጅቷል። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ። የሩጫ ውድድሩ እሁድ የካቲት 10 ቀን 2011 ዓመተ ምህረት ከጠዋቱ 1 ሰዓት ተኩል ጀምሮ መስቀል አደባባይ እንገናኛለን። 15000 ተሳታፊዎች በሚኖሩት ግብር ለሀገሬ የ2011 የ5 ኪሎ ሜትር ውድድር ላይ ይሳተፉ። ለሀገር እድገት የበኩሎን አስተዋጽኦ ያበርክቱ። ታላቅ የግብር ሩጫ በመዲናችን ይከናወናል። እንዳትቀሩ፣ ኑ አብረን እንሩጥ። ከገቢዎች ሚኒስቴር ከታላቁ ሩጫ ጋር በመተባበር